ተናስተለን የተወደዳችሁ ተመልካቾቻችን እንደምን አላችሁ? ከአማራ ቴሌቪዥን ወቅታዊ ዝግጅታችን ተጀምሯል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የዛሬው ወቅታዊ ዝግጅታችን ትኩረት የሚያደርገው በሀገራዊ ለውጥና ባሉ ፈተናዎች ላይ ውይይት የምናደርግ ይሆናል። ለዚህ ማብራሪያና ትንታኔ እንዲሰጡን ደግሞ የዞን አስተዳዳሪዎችን ስቱዲዮ ድረስ ጋብዘናቸዋል። እስከ ዝግጅታችን ፍጻሜ አብራችሁን እንደምትቆዩ በማመን እንግዶችን እንደሚከተለው አስተዋውቃችኋለሁ። ከኔ ጎን ያሉት አቶ አብርሃም አያሉ ይባላሉ። የምስራቅ ጎጃም ዞን ዋና አስተዳዳሪ ናቸው። መሀል ላይ የሚገኙት ደግሞ አቶ ቀለመወርቅ መረቴ ይባላሉ። የደቡብ ጎንደር ዞን ዋና አስተዳዳሪ ናቸው። እንዲሁም መጨረሻ ላይ ያሉት አቶ ሰይድ መሐመድ የደቡብ ወሎ ዞን ዋና አስተዳዳሪዎች ናቸው። ሁሎችም እንግዶች ጥሪያችንና ክብራችሁ ስቱዲዮ ስለተገኛችሁ በአማራ ቴሌቪዥን ተመልካቾች በቅድሚያ አመሰግናለሁ። ሀገራዊ ለውጡ ሲጀመር በብዙ ተስፋዎችና በተወሰኑ ስጋቶች ሊታጀብ እንደሚችል የተገለጸበት ነገር እንዳለ ቀደም ሲል የተለያዩ የህብረተሰብ ክፍሎች ምሁራን እንዲሁም ፖለቲከኞች ሲገልጹት እንደነበረ ይታወሳል። ና ምናልባት አሁን ላይ የተደረሰበት ምዕራፍ በምን ደረጃ ነው ያለው ብሎ መግለጽ ይቻላል? በአካባቢያችሁ ምን አይነት ምልከታ ነው ያለው? ህዝቡም አመራሩ ምንድን ነው እያለ ያለው? አሁን ላይ እንደ ሀገር መንግስት ትልቁን የመንግስት የሚለውን ኃላፊነት እየተወጣ ያለበት ያም በመሆኑ እንግዲህ ቅቡልነት ያለው ሀገረ መንግስት ለመገንባት ጥረት እየተደረገ ነው ብለን እናስባለን። በዚህ በኩል የሚወሰድ የመጀመሪያ ጉዳይ በአመራሩ መካከል ያለውን የመደማመጥ ወደ አንድ አዝማሚያ የሄደበት እሱ ብቻ አይደለም። እንደ ሀገር የሚፈለጉ ቁልፍ ተብለው ይወሰዱ የነበሩ የስብራት ማዕከል የሆኑትን ነገሮች በፍጥነት በማረም መንግስት ህግና ስርዓትን በማስከበር ደረጃ ትልቁን ድርሻ እየተወጣ ያለበት በመሆኑ ይሄ ደግሞ እንግዲህ አይደፈሬ ተብሎ ብዙ ጊዜ መንግስት ጥርስ ያለው አንበሳ አልሆነም በሚል ተደጋጋሚ ይነሱ የነበሩ በወጣቱም በሽማግሌውም በሃይማኖት አባቱም በምሁራኑ በሌላውም መንግስት ለምን ላላ የሚል ነገር ግን የመንግስት አልቲሜትሊ የሰከነ እና ወቅቱን ጭምር ከስሜት የጸዳ አመራር ማረጋገጥ ስለነበረበት በዚህ መካከል ሰከን ብሎ በማየቱ አሁን ግን ሰፊውን የወቅታዊ ሁኔታውን መነሻ ማድረግ እያረጋጋና አካባቢው የተረጋጋ እየሆነ የመጣበት በዚህም ልክ ህዝቡ ከመንግስት ጎን የቆመበት ለሱም መገለጫ የሚሆን በክልላችን ያለው ነባራዊ ሁኔታ መውሰድ ይቻላል። እንግዲህ አማራ ክልል ውስጥ እውነት ለመነጋገር እጅግ በጣም የከፋ ደረጃ ላይ የነበረ የቀውስ ዘመን ውስጥ እንደነበር ነው የሚያሳይ። ግን ደግሞ ባልታሰበ ሁኔታ በፍጥነት ይህንን ነገር መቀልበስ የተቻለበትና ዜጎች የመስራት የመለወጥ የማደግ የመበልጸግ ፍላጎታቸውን ያረጋገጠ ይህም በመሆኑ የሰላምና ደህንነት ሁኔታው እንደ ክልላችን የተሻለ ሁሎችም ዞኖች ላይ ማለት በሚቻል ደረጃ ይህ ህገወጥ የሆነውን እንቅስቃሴ በፍጥነት የታረመበት ያም በመሆኑ ደግሞ በያካ ያለው ማህበረሰብ መንግስት ጎን በመቆም አጋርነቱን በተግባር ያረጋገጠበት አጋርነቱን በተግባር ብቻ ሳይሆን አሁንም ከዚህ በላይ መንግስት መጠንከር አለበት የሚለውን አቋም ያሳየበት ያም በመሆኑ አማራ ክልል ውስጥ አጠቃላይ ያለው የልማት እንቅስቃሴም ሁሉም ኃይል ማለት ይቻላል ልማት ላይ የተጠመደበት በልማት መስመር ውስጥ ያለበት ደረጃ ላይ ለማድረስ ጥረት እየተደረገ ነው። ትንንሽ ነገሮች አሁንም የሚታረሙ እንደሚኖሩ ይታመናል። እንዳው ዝቅ ብዬ ወደ ዞን አካባቢ የእኛን አካባቢ መወስድ ኢስት ጎጃም ውስጥ በኢንቨስትመንት ዘርፉም በግብርናውም በሌሎችም አማራጮች ህዝባችን ስራ ላይ ነው ያለ። ለምሳሌ የአርሶ አደሩን ነባሪ ሁኔታ ብንወስድ እርሻው ላይ ነው ያለ፣ ቀየው ላይ ነው ያለ፣ እሱ ብቻ አይደለም የከተማው ማህበረሰብ ስራው ላይ ነው ያለ። ስለዚህ በስጋት የነበረውን ነገር በፍጥነት የተቀለበሰበት ይሄ ደግሞ ጠንካራ የሆነ የመንግስት መዋቅር በመፈጠሩ ነው ብለን እናስባለን። ለዚህ በአመራሩ መካከል ያለ የመደማመጥ ትልቁ ቁልፍ ጉዳይ መደማመጡ ነው የሚል እይታ አለን። አቶ ቀለም ወርቅ ወደ እርስዎ እንምጣና በዞናቸው አጠቃላይ አሁን ያለው ሁኔታ እንዴት ነው የሚገመገም? ለውጡ እንዴት ይታያል? በህዝብ በኩል በለውጥ ሂደቱ ውስጥ የእድሎችም ነበሩት ተግዳሮቶችም ነበሩት። በለውጥ ሂደቱ ውስጥ ተስፋ የተደረጉ ነገሮች ነበሩ። በሂደት ደግሞ በጣም ያጋጠሙ ማይገመቱ ማይታሰቡ ችግሮች ጭምር ነበሩ። ለውጡ
እዚህ ስንደርስ ቀላል መስዋዕትነት አልተከፈለበትም። እንደ አማራ ክልል ወስደን ብናይ የክልሉ ከፍተኛ አመራሮች ጭምር ያጣንበት የለውጥ ሂደት ነው የነበረው ይሄ ሂደት ማለት ነው። ስለሆነም ይሄ ችግርም እንዲመጣ ያደረገው ያው ለውጥ ውስጥ በመሆናችን የተለያዩ ፍላጎቶች የነበሩ ከመሆኑ የተነሳ ነው። ነገር ግን ደግሞ ያው ለለውጡ ተግባራዊ እንዲሆን ህዝቡ ከነበረው ከፍተኛ ፍላጎት ተነስቶ ህዝቡ እንዲህ አይነት ችግሮቹ መሪዎቹንና ልጆቹን ጭምርም እያጣ በለመደው ጥበቡ ሀገር የሚገነባው በመስዋዕትነት እንደሆነ አምኖ ለውጡ ተግባራዊ እንዲሆን ሁሉም የህብረተሰብ ክፍል የድርሻውን እየተወጣ የመጣበት ሁኔታ ነው ያለው። በዚህ ውስጥ የተለያዩ ኃይሎች የተለያዩ ፍላጎቶች የነበሯቸው ስለነበረ ለውጡ በአጭር ጊዜ መልክ ይዞ ስርዓት ይዞ መሬት ነክቶ ህዝቡን ተጠቃሚ ከማድረግ የህዝቡን ህይወትና ኑሮ ከማሻሻል አኳያ የራሱ የሆኑ ችግሮች ነበሩት። እንደሚታወቀው በተለያየ መንገድ ኢንፎርማል በሆነ መንገድ ጭምር አደረጃጀቶች እየተፈጠሩ እነዚህ አደረጃጀቶች ለውጡ ወደፊት እንዲሄድ ሳይሆን ለውጡን ወደ ኋላ የሚመልስ ህብረተሰቡ ለስጋት የሚጥል ለዚህ ነበር እንዴ ብሎ ህብረተሰቡ ለውጡን እንዲጠራጠር የሚያደርጉ ሁኔታዎች የተከሰተበት ሁኔታ ነው የነበረው። ህብረተሰቡ ምርቱን ከቦታ ቦታ ማንቀሳቀስ የማይችልባቸው አዛዥ የሆነው አካል የማይታወቅበት የዝ ማዕከል የሌለበት ሁኔታ ነው ያጋጠመን በለውጥ እንቅስቃሴ ውስጥ ማለት ነው። ስለሆነም ይሄ ሁኔታ እንዲቀለበስ ይሄ ሁኔታ ስርዓት እንዲይዝ ህዝቡ የናፈቀውና የፈለገው ለውጥ ማረጋገጥ እንዲችል ታሳቢ በማድረግ እንደ ክልል መንግስትም እንደ ዞን እንደ ደቡብ ጎንደር ዞንም በተለይ ህግና ስርዓትን የማስከበር የህግ የበላይነትን የማረጋገጥ መንግስት የመንግስትነት ድርሻውን እንዲወጣ ሌሎች ኃይሎች ደግሞ ባላቸው ድርሻ ልክ ለለውጡ አስተዋጽኦ እንዲያደርጉ የሚያስችሉ ስራዎች ለመስራት ነው ጥረት የተደረገው። ይሄ ሲሆን ይሄንን ስርዓት ለማሳዝ ይሄ የተለያየ ፍላጎት ይዞ የተለያየ አደረጃጀትም ጭምር ፈጥሮ በተለያዩ ኃይሎች ጭምር እየተገፋ በማወቅም ባለማወቅም በተለያዩ ኃይሎች ጭምር እየተገፋ ለውጡን እንዲደናቀፍ የሚያደርግ ህብረተሰቡን የሚያሳቅቅ ህብረተሰቡ በሰላም ወጥቶ በሰላም እንዳይገባ የሚያደርገውን ኃይል ጭምር ስርዓት ለማስያዝ ከፍተኛ ስራ ነው የተሰራው። በዚህ ሂደት የፖለቲካ አመራሩና የጸጥታ መዋቅሩ የነበራቸው በተለይ ከለውጥ በፊት በተለይ የጸጥታ መዋቅሩ ሪፎርም ከመሰራቱ በፊት የጸጥታ መዋቅሩ የመቆዘምና በለውጡ ሂደት ውስጥ የመቁሰል ሁኔታ ስለነበረ የእሱን ስነ ልቦና ገንብቶ እና መልሶ ከፖለቲካ አመራሩ ጋር አዋህዶና አንድ አድርጎ ለህግ የማስከበር ስራችን አቅም እንዲሆን በማድረግ በኩል ከፍተኛ ስራ ነው የተሰራው። ለውጡን በመጠናቀቁ ምክንያት በተለይ ከፖሊስ ጋር የተካሄደው ደግሞ ሪፎርም የበለጠ የፖሊስ ሰራዊቱን የሚያነሳሳ ሆኖ በመገኘቱ ምክንያት ይሄን ተዳምሮ የፖለቲካ አመራሩና የጸጥታ መዋቅሩ አንዱና ያው ሆኖ ዋና የትኩረት ማዕከላችን ህግና ስርዓት ማስከበር፣ ከዚህ ጎን ለጎን የሚሰሩት መደበኛ የሆኑ የማህበራዊም የኢኮኖሚ ዘርፍ ስራዎችም እየተሰሩ ነገር ግን ደግሞ ህግ የማስከበር ስራ ለመስራት ነው ጥረት የተደረገው። ይሄም ስራ ሲሰራ ህዝቡም ከሚጠብቀው በላይ እኛም ከምንገምተው በላይ ህግና ስርዓት ማስከበር በተለይ በወንጀል ተጠርጥረው አሁንም ወንጀል እየፈጸሙ ያሉ በመቶዎች የሚቆጠሩ ወንጀለኞች በሌሉበት ፍርደኛ የሆኑ ነፍሰ ገዳዮችና ሌሎቹም ህብረተሰብን እያሳቀቁ ያሉ ኃይሎች በመረጃ ላይ ተመስርቶ በህግ ቁጥጥር ስር በመዋል የዳኝነት ስርዓቱና የህግ ስርዓቱ ደግሞ የራሱን ውሳኔ እየሰጠ የፖለቲካ አመራሩና የጸጥታ አመራሩ ደግሞ ይህንን ስርዓት እያሳዘ ከዚህ ጎን ህብረተሰቡ እንዲሰለፍ በማድረግ ሰፊ ስራ ተሰርቷል። ይሄ በመሰራቱ አሁን ባለው ተጨባጭ ሁኔታ ዞናችን የተሟላ ሰላም ያለበት በሰላም ተወጥቶ በሰላም የሚገባበት አርሶ አደሩ ምን ብለው የትኛውም የንግድ ማህበረሰብ ምርቱን ከቦታ ቦታ ለማንቀሳቀስ የማይቸገርበት የትም ሂዶ አልመለስም የሚል ስጋት የማያድርበት ይልቁንም አሁን ሰላም ነው ብሎ የተሟላ እንቅስቃሴ የሚያደርግበት ልጆቹን በሰላም ሸኝቶ በሰላም የሚቀበልበት ትናንት ሰግቶ ልጆቹን እንዳይወጡ ይከለክል የነበረ ቤተሰብ ዛሬ በነጻነት የሚንቀሳቀስበት ሁኔታ ተፈጥሯል። የለውጡ ጅማሮና የለውጡ ሂደት በብዙ አካባቢዎች ተመሳሳይ እንደሆነ ይገለጻል። ምናልባትም እናንተም የገለጻችሁበት ከዚሁ የተለየ ይሆናል ተብሎ አይታሰብም። ና እንደው ወደ አቶ ሰይድ ስመጣ የሚገልጹልን ነገር እነዚህ በሂደት የነበሩ ስርዓት አልበኝነት እሱን በመዋጋት በኩል የተሰራው ስራ ምን ይመስላል? ምን ያህልስ አስተማማኝ ደረጃ ላይ ደርሷል? የአመራር ቁርጠኝነት እንዴት ነው የሚገለጸው? በዚህ ሂደት አሁን ያለው ሁኔታ ዞናችሁስ እንዴት ነው የሚመለከተው? ይህ ለውጥ ሲመጣ ከለውጡ በፊት 3 እና 5 ዓመት ወደፊት መለስ ብለን ካየ ነው የሀገር ወዴት እየሄደ ነው የሚል እጅግ አደገኛ ምስቅልቅል ውስጥ የገባ መሆኑ ይታወቃል። ይሄ ለውጥ እንዲመጣ ደግሞ መላ ኢትዮጵያኖች መቀየር ያለበት ነገርም ስለነበረ
እውነትም የፍትሃዊ የኢኮኖሚ ተጠቃሚነት፣ የዜጎች ሰብአዊና ዲሞክራሲያዊ መብት ጥሰት እና ሌሎችም በርካታ ችግሮች የነበሩበት መሆኑ ይታወቃል። በዚህ ሂደት ውስጥ መላ ኢትዮጵያውያን በአንድ በኩል ድርጅቱ በራሱ ውስጣዊ ግምገማ አድርጎ፣ በሌላ መንገድ ደግሞ ህዝቡ ከውጭ ሆኖ አጣብቆ ይዞ ይሄ ነገር መቀየር መስተካከል አለበት በሚል እሳቤ ይሄ ለውጥ መጥቷል። ለውጡ እንዲመጣ ወደ አማራ ክልልም ወደ ደቡብ ወሎም ወስጄ ስመለከተው የወሎ ህዝብ ከለውጡ በፊትም ጭምር ኢህአዴግን ባለመምረጥ ከሴራ ፖለቲካ መቀየር ያለበት ነገርም እንዳለ በማሳየት ሲታገል የኖረ ህዝብ ነው። የአካባቢ ቀደም ብሎ ማለት ነው። ኢህአዴግ እንደ ድርጅት የሚከተላቸው ስትራቴጂዎችና ታክቲኮች ከፋፋይነት ያለው፣ አንዱ ጨቋኝ ሌላው ተጨቋኝ፣ አንዱ ተጠቃሚ ሌላው በዳይ ተደርጎ የሚወሰድበት እንደ አይነት ጥልፍልፎችና የሴራ ፖለቲካ ለእኛ አይመጥንም የሚል በምርጫ ሲቀጣ የቆየ የወሎ ህዝብ ነው። ደቡብ ወሎ ደሴን ማዕከል አድርገን ብናይ ይሄን ታሪካዊ ሁኔታው መገንዘብ ይቻላል። በኋላም ደግሞ ሀገራዊ አጀንዳው እያደገ ኢኮኖሚያዊ ጫናው፣ ማህበራዊ ጥቃቱ፣ ፖለቲካዊ እንቅስቃሴው፣ የሰብአዊና ዲሞክራሲያዊ ጥሰቱ እየዘገነነ ሲመጣ መላ ኢትዮጵያውያን ወጣቱም ህዝባችንም የአማራ ህዝብም እንደ ህዝብ በጋራ ሆኖ ታግሎ ያመጣው ውጤት የራሱ የትግል ውጤቱ መሆኑ መሰመር አለበት። ከለውጥ በኋላ ሁለት አይነት ትግሎች ነው የሚታዩ። አሁን እንደሚታወቀው አንዱ ይሄ ለውጥ ይጠቅመኛል፣ የኔ ነው፣ ዋጋ ከፍዬበታለሁ፣ ልጠብቀው፣ ልንከባከበው ይገባል የሚል የለውጥ ኃይል በአንድ በኩል ተሰልፎ ይታገላል። በሌላ መንገድ ይሄ ለውጥ የገፋቸው በሂደቱና በቀደመው ተጠቃሚነታችን ተነክቷ ብሎ ማፈር የተሳናቸው የተገዳዳሪ የጥፋት ኃይል ሆነው ይህን ለውጥ ለመቀልበስ ደግሞ በአንድ በኩል ይታገላሉ። በዚህ ሂደት ውስጥ አንድ ሶስተኛ አካል የሆነ ግን በትግል መልክ የሚገለጽ ነገር አለ። ለውጥ በባህሪው ሰው በተግባር ነጻ መሆን ሲጀምር ሁለት ተፈጥሯዊ ባህሪዎች ይገዳደሩታል። በአንድ በኩል ራስን ስርዓት ያለማስገዛት ችግር ይገጥማል። ሰው በተግባር ነጻ ሆንኩ ብሎ ሲያስብ ማለት ነው። ራስን ስርዓት ያለማስገዛት ችግር ያጋጥማል። ሁለተኛው የሌላን መብት ያለማክበር ችግርም ያጋጥማል። እነዚህ ነገሮች ተደምረው ለውጡን የደገፉ እየመሰላቸው የተወሰኑ የህብረተሰብ ክፍሎች ይህ ስሜት እየተጫጫናቸው በስርዓት አልበኝነት መልክ የሚታዩ እዛም እዚህም ችግሮች ተስተውለዋል፣ ከለውጥ ማግስት ማለት ነው። ስለዚህ ለውጡ በባህሪው የሚያመጣው ሰው በተግባር ነጻ ሲሆን የሚያጋጥሙት ፈተናዎችና ባህሪዎች ናቸው እንጂ ዘላቂነት ባለው መንገድ ለውጡን አደጋ ላይ ለመጣል የስርዓት አልበኝነትን በሚያጎለብት መንገድ ያበጠ የፈረጠመ ቡድን በመሆን የሚገለጽ አይደለም። እነዚህ አይነት ችግሮች እዛም እዚህም ተስተውለዋል። በሂደት ከለውጡ ማግስት የሚደረግ ትግል ወጣቱ ረጋ ብሎ ሰከን ብሎ የሚያደርጋቸው ትግሎች ማንን እንደሚደግፉ ማንን እንደሚጎዱ እየተገነዘበ ሲመጣ አሁን ከለውጡ አመራር ጋር በየደረጃው በዞንም በወረዳም በቀበሌም በክልላችንም ጭምር ከአመራሩ ጎን ቆሞ ከህዝባችን ጋር ጎን ቆሞ መላ ህዝባችን ምናልባትም ለውጡ በመምጣቱ የተደሰተና ከጫፍ እስከ ጫፍ ከልጅ እስከ አዋቂ ድረስ የደገፈው ስለሆነ ዋጋ የከፈለበት ለውጥ ስለሆነ ከለውጥ ማግስት የተለወጠ ነገር ፈጥኖ ይምጣልኝ የሚል ነው ጥያቄ ሲያነሳ የነበረው። ለውጥ አለ፣ የተለወጠ ነገር አምጡ በሚል ነው። የተለወጠ ነገር መጀመር ስንጀምር አብሮን ተሰልፎ በሁሉም ግንባሮች፣ በሁሉም የልማት ዘርፎች፣ በኢኮኖሚም፣ በማህበራዊም፣ በህግ ማስከበሩም፣ በሁሉም ዘርፎች ላይ የሚያደርጋቸው እንቅስቃሴዎች የተሻሉ እና ውጤታማ የሆነ እንቅስቃሴ ውስጥ እንዳለ ነው የሚታየኝ። ከለውጥ በኋላ አሁን ላይ ያሉ አመራሮች በተለይ ደግሞ ሰላምና መረጋጋትን ከመፍጠር አንጻር እየሰሩት ያለ ስራ ምንድን ነው የሚመስለው? መናበቡ ምንድን ነው የሚመስለው? ምናልባትም በቅርቡ ርዕሰ መስተዳደሩ ክቡር ርዕሰ መስተዳደር አቶ ተመስገንም የገለጹት ነገር አለ። የአማራ ክልልን ለማተራመስ ሲንቀሳቀሱ የነበሩ ኃይሎችን በቁጥጥር ስር አድርገናል የሚል መልእክትም አስተላልፈዋልና እንደዚህ አይነት ሁኔታዎች በየአካባቢያቸው እንዳይፈጠሩ አመራሩስ ምን ያህል ገለልተኛና ንጹህ ሆኖ እየሰራ ነው? ምን ያህል ቁርጠኛ ነው የሚለውን ብንመለከተው ከዚህ ጋር በተያያዘ የተለያዩ ኃይሎችን እያሰለጠኑ የተለያየ ስራ እንደሚሰሩ ይታወቃል። እሱም በመከታተል ደረጃ
የሰላምና ደህንነት ስራው ጋር በተቀናጀ አግባብ እሱን ተከታትሎ የማክሰም ስራውን አሁንም ሰፊ ስራ የሚጠይቅ ቢሆንም አጀማመሩ ግን መልካም ነው ብለን እናስባለን። በዚህ ደረጃ ትልቁን ኃላፊነት እየወሰደ ያለ ህዝባችን ነው። ህዝባችን አንድም በማጋለጥ ሁለተኛ ይሄ ነገር እሱ ላይ ያለውን አደጋ ከዚህ ፊት ከነበረውም ትምህርት ስለወሰደ ቁልፍ አድርጎ የብልጽግናውን መስመር ተደራሽ ለማድረግ ካስቀመጠው ግብ አኳያ የአለውን የፖለቲካ ምህዳር እሱን በመረዳት በተለይ አንዳንድ አካባቢ መሽገው የተቀመጡ ባሳሰባቸውም የጃጅ አመልካከት የኖረ የቆየውን ሐሳብ ብቻ ይዘው ከዚህ ያልተላቀቁ በርካታ ኃይሎች እንዳሉ ይታወቃል። እነሱና አዲሱ ትውልድ ማለትም አዲሱን ምዕራፍ የሚያስቀጥለው የለውጥ ኃይል በመካከል ያለው ግጭት ሰፊ እንደሚሆን ይታወቃል። በዚህ መካከል ተቃርኖ አለ። ሶ ይሄን ተቃርኖ ዲሞክራሲያዊ መስመሩን ተጠብቆ በተገቢው ክትትል ያደረጉ አካባቢን የአካባቢን ሰላምና ደህንነት በማረጋጋት ደረጃ ኃላፊነትን በመወጣት ሰፊ ርብርብ እየተደረገ ነው በያስባለ። ይሄ ከላይ ጀምሮ እንግዲህ በፌደራል ደረጃ የነበረው እንቅስቃሴ ይታወቃል። በክልል ደረጃም ያለው ድርሻ ጥሩ ነው። እንደ አማራ ክልል ዞናችን አከይም ተመሳሳይ ነው። ነገር ግን አሁንም ቢሆን የትኩረት ነጥብ ተደርጎ ሀገር ለመበተን ሀገርን ወደሚፈልጉት ወደነበሩበት መመለስ የሚፈልጉ የስልጣን ጥማት ያለባቸው ኃይሎች የፌደራል መንግስትም ድርሻ መወጣት አለበት ለናስባለን። ቢኮዝ ኢትዮጵያን መበተን አላማ ይዘው እየተንቀሳቀሱ ስለሆነ እነዚህን ኃይሎች አንድም ረፉ ማለት ጠቃሚ ይሆናል። ሁለተኛ ትክክል ያልሆነውን ኃይል ደግሞ እንግዲህ መንግስታችን ጥርስ እያወጣ ነው ለናስባለን። በእኛ ግምገማ ከፌደራል ጀምሮ ትልቅ ችግር የፈጠሩ ኃይሎችን በቁጥጥር ውስጥ ማስገባት ትልቅ ኃላፊነት መወጣት ነው። ይሄ ጥሩ ነገር ነው፣ ህዝባችንም እያለ ስለሆነ። በዚህ ልክ ግን እዚያ አካባቢ የሚያለው መሽጎ የተቀመጠውን ኃይል በተገቢው ተጠያቂ ማድረግ ይጠይቀናል እያስባሉ። ለዚህ የፌደራሉ መንግስት ሀገርን ከመበተን መዳን ስላለበት የጀመረው ነገር ጥሩ ቢሆንም ከዚህ በላይ ግን ማሰብ አለበት ብዬ ስለማስብ የትኩረት ነጥብ መደረግ አለበት። ሆኖም ግን እንደ አማራ ክልል ህዝባችን ልማት ላይ ነው ያለ፣ ስራው ላይ ነው ያለ፣ ሌላ አጀንዳ የለውም። ለውጡን ነው እየሰራ ያለ፣ እየፈጸመ ያለ። በዚህ ልክ ያለው ሂደት ጥሩ ነው። መንግስትን በመደገፍ ደረጃ መንግስት ጋር አብሮ በመቀናጀት ያለውም ትስስር ጥሩ ነው። በተለይ የሰላምን ጉዳይ የህልውና ጉዳይ መሆኑን ያውቀዋል። በዚህ ልክ የአማራ ህዝብ የትኛው ቦታ ላይ ጥሩ ነገር አለ፣ በተቃራኒው አንዳንድ ቦታ ላይ ደግሞ በነበረው ይሄ ከነበሩ ሂደቶች ጋር አሁን በቅርብ ቀን ከተፈጸመው ድርጊት ጋር በተያያዘ በርካታ አማራዎች የተፈናቀሉ ከቀያቸው ሀብታቸው የወደመባቸው አሉ። በዚህ ልክ ያለውን ነገር አማራውም ሊሆን ይችላል፣ ኦሮሞም፣ ትግሬውም፣ ሌላውም አካል ችግር ያጋጥመዋል። ሶ እዚህ ላይ መንግስት አሁንም ቢሆን ኃላፊነቱን በመወጣት ደረጃ የፌዴራል መንግስት ድርሻውን ተወጥቶ እነዚህን ወደ ቀያቸው የሚመለሱበትን ሂደትም ትኩረት መደረግ አለበት ብለን እናስባለን። ያ ካልሆነ በስተቀር አሁን ያለው አጠቃላይ እንቅስቃሴ ግን መልካም ነገር ነው ያለው። አዲሱ የለውጥ አመራርም ትልቁን ኃላፊነት እየተወጣ ነው የሚል እይታ አለኝ። እንደ ደቡብ ጎንደር ዞናችሁ እንዴት ነው በዚህ በኩል እየሰራ ያለው? ዞናችሁ ለብጥብጥና ለውከት የማይመች ዞን ከማድረግ አንጻር ምንድን ነው የሰራችሁት ተግባር ወይም የተዘረጋ አሰራር ካለ? እንደኛ እንደ ደቡብ ጎንደር ዞን በተለይ ህግና ስርዓትን ለማስከበር የሚያስችሉ ስራዎችን አመራሩ ካድሪም ወታደርም ሆኖ ማለት ነው አመራሩ ካድሪም ወታደርም ሆኖ የአካባቢውን ሰላምና ደህንነት እንዲያስጠብቅ፣ ምክንያቱም የሚመራው ህዝብ ሰላምና ደህንነት ሳይረጋገጥ ሌላ ጉዳይ ማሰብ የዋህነት ነው። በሰላም ወጥቶ ሳይገባ ሰው በነጻ ሳያስብ በነጻ ሳይደራደር የሚኖር ምንም አይነት እንቅስቃሴ የለ። አገልግሎት መስጠትም አገልግሎት መቀበልም አይቻልም ማለት ነው። ስለሆነም ይህን ግምት ውስጥ አስገብቶ አመራሩ ከላይ እስከታች ተሳስሮና ተናቦ የመጀመሪያውና ትልቁ ስራ የሰላም የማስከበር የህግ የበላይነትን የማረጋገጥ ስራ ነው ለመስራት ጥረት የተደረገው። በዚህ የምንሻው ቅድም እንዳልኩት የፖሊስ ኃይሉ ሲደመር የፖለቲካ አመራሩ ተቀናጅቶ በየሰዓቱና በየጊዜው አጫጭር እቅዶች እየተዘጋጁ የኦፕሬሽን እቅዶች በሚያስፈልግበት ጊዜ የኦፕሬሽን እቅዶች እየተዘጋጁ አጠቃላይ ስራውን የምንመራበት ማዕቀፍ በሚያስፈልገኝ ጊዜ ደግሞ ለዚህ የሚሆኑ እቅዶች እየተዘጋጁ ይህ አመራር ከላይ እስከታች ተሳስሮ ቅድም እንዳነሳሁት በህግ የሚፈለጉ በተለይ
ለህዝቡ ሰላምና ደህንነት አስቸጋሪ የሆኑ ኃይሎችን የመለየትና በየወረዳው ያሉትን ኃይሎች ካወቁ በኋላ ይህን መሰረት አድርጎ የመጀመሪያው በሰላማዊ መንገድ እጃቸውን የሚሰጡበት ሁኔታ እንዲኖር ከዚህ ካልሆነ ደግሞ ያው በኃይል የጸጥታ ኃይሉ እንቅስቃሴ በማድረግ በቁጥጥር ስር እንዲውሉ የተደረገበት ሁኔታ ነው ያለው። ከዚህ ጋር ታይዞ ይህን ስንሰራ በየጊዜው የሰላም ሁኔታ እየተሻሻለ ህብረተሰቡም ከጎናችን እየቆመና እየደገፈ ስራ ሲሰራ የነበረበት ሁኔታ ነው የነበረው። ከዚህ ባለፈም በተለይ ሊቦ አካባቢ በተለይ የተደራጁ ኃይሎች የነበሩ ስለነበር የተለያዩ ኃይሎች ለመጠቀም ፍላጎት ነበራቸው። ነገር ግን ደግሞ በውስጥ አመራሩ ግንኙነት እያደረገ እነዚህ ኃይሎች የማንም መጠቀሚያ እንዳይሆኑ ከመንግስት ጋር ተነጋግረው ወደ መደበኛ ስራቸው መመለስ እንዳለባቸው ጭምር መግባባቶች ሲፈጠሩ ቆይተው ሂዶም የጋራ መግባባት እንዲፈጠር ሆኖ ውይይቶች ተደርገው እኒህ ሰዎች ወደ ሰላም የመጡበትና ማንም እኒህን ሰዎች ሳይጠቀም እና ወደፊትም እንዳይጠቀም አድርገን የቋጭንበት ሁኔታ ነው የነበረው። ከዛ ባለፈ በሁሉም የዞኑ አካባቢዎች ሁልጊዜም ሚኖር ፍተሻና ደግሞ ሁኔታዎችን እያየን ችግሮቹ በሚሰፉበት አካባቢ ወቅታዊ ፍተሻዎችን እያደረግ የተለያዩ ኮንትሮባንድ እቃዎች እና መሳሪያዎች የሚያዙበትና ለጥፋት ስራ የማይውሉበት ሁኔታ እንዲኖር እና ህግ እንዳለ ስርዓት እንዳለ መንግስት እንዳለ ያረጋግጥንበት ሁኔታ እንዲኖር የማድረግ ስራዎች ተሰርተዋል። በተለያየ መንገድ ፍተሻ ስታደርጉ እንደዚህ መሳሪያም ትዙ ከሆነ ለሽብር የሚንቀሳቀሱ ሰዎችንም ከያዛችሁ ጠቅለል አድርጋችሁ ስትመለከቱት ምናልባት የሚመጡበት ሁኔታ ከየት ነው ተብሎ የሚገለጽ ነው? በውስጣዊ መንገድ የተለዩ ችግሮች ናቸው ወይስ ከሌላ አካባቢ የሚመጡ ችግሮች ነው አገኛችሁ? አዎ፣ እንግዲህ ምንድነው ፍተሻውን በመናደርግበት ጊዜ ያው ያለንበት ወቅት የለውጥ ወቅት ከመሆኑ የተነሳ በተለይ ይሄ ኮንትሮባንዱ ከየትኛው ማቅጣጫ ያለ የኮንትሮባንድ ስራው በኮንትሮባንድ እንቅስቃሴ ውስጥ የሚገኘው የትኛውም ትጥቅ በዚህ ዘርፍ በተለይ ወቅቱን ተጠቅሞ ለመበልጸግ ለመክበር ከሚደረግ እንቅስቃሴ የሚመነጭ ነው በአብዛኛው። ይህን ስናደርግ በተለይ አሁን በወዘልውጦቹን በማግኘት ደረጃ ያለው በአብዛኛው ከሌሎቹ አካባቢዎች የሚመጡ ክልሉን ለማተራመስ ክልሉን ሲያተራምሱ ደግሞ የት አካባቢ ቢያተራምሱ ክልሉን ለማተራመስ ፈርታይል የሆነ ነገር እንዳለ ግምት ውስጥ አስገብተው እንቅስቃሴ ስለሚያደርጉ ለዚህ ዓላማ ዝግጁ የሆኑ እና የተዘጋጁ የሰለጠኑ የተለያየ መረጃ በእጃቸው ያሉ ኃይሎች እና በክልላችን ውስጥም ጭምር በተለያዩ ቀበሌዎች የሚገኝ መታወቂያ በርካታ መታወቂያ ይዘው የሚገኙበት ሁኔታ ነው ያለው። ስለሆነም እነዚህ ሰዎች ይሄን ያህል መታወቂያ የሚይዙበት ዋናው ዓላማ በየሄዱበት አካባቢ ከባቢውን መስለው የከባቢው ነዋሪ መስለው ዓላማቸውን ለማስፈጸም እና ለመፈጸም የሚያስችላቸው ኃይሎች ተደርገው ተዘጋጅተው የተላኩ ኃይሎች እንደሆኑ ነው ለማረጋገጥ የሞከር ነው። እነዚህ ኃይሎች ለእኛ ስጋት ናቸው ብለን አንወስድ። ምክንያቱም ከእኛ ቁጥጥር ውጭ የሚወጣ አንዳች ነገር የለም። ምክንያቱም እነሱ እንደሚመስላቸው እነሱ እንደሚያስቡት የእኛን ሰላም እንደማይፈልጉት አይደለም። አሁን ህዝብ ከእኛ ጋር ነው ያለው። የጸጥታ መዋቅሩ ተነቃቅቶ ነው ያለው። የፖለቲካ አመራሩ ነቅቶና ሁኔታውን ተረድቶ ያለበት ሁኔታና ጊዜ ላይ ስለሆነ ያለ ነው። ይህን ታሳቢ አድርጎም ስራ እየሰራ በመሆኑ እነዚህ ኃይሎች ከመሞከር ያለፈ ለህዝባችን አላካባቢያችን ችግር የሚሆኑበት ሁኔታም የለም። እንደ ደቡብ ወሎ እንሂድና ምናልባት እናንተም ከሌላ ወይም ደግሞ ከሌሎች ክልሎች አካባቢ ጋር አዋሳኝ ከመሆኑ ጋር ተያይዞ በርካታ ማህበራዊና ኢኮኖሚ እንቅስቃሴዎች ይኖራሉ። በዚህ ሂደት ደግሞ በሌላ አሰላለፍ የተሰለፉ አካላትን ከመዋጋት አንጻር እንዲሁም ደግሞ ውስጣዊ መረጋጋትን ከመፍጠር አኳያ የተሰሩ ተግባራትን አጠር አድርገው ይገልጹል። እንደ ደቡብ ወሎ እንግዲህ አጠቃላይ ከለውጡ ማግስት እና አሁን ባለንበት ሁኔታ አስተማማኝ ሰላም የሰፈነበት የህግ የበላይነት የሚከበርበት ህዝባችን ከቁም ነገሩ ዝንፍ ሳይል ልማቱን የሚያስቀጥልበት ይሄ ወሎ ሰውነትን ማዕከል የሚያደርግ ጥልቅና ረቂቅ የሆነ ባህሉ ማንነትም ሃይማኖትም ለሱ አጀንዳው ያልሆነ ህዝብ ስለሆነ ይህን ሰላሙን ለመንጠቅ የሚደረግ እንቅስቃሴዎች አሉ። ይህን ሰላማችንን ለማሳጣት የሚደረጉት አንዱ ከውስጣችን የሚነሳ የተለየ አጀንዳ ያላቸው ጥቂት ኃይሎች፣ በሌላ መንገድ ደግሞ ተከፋይ የሆኑ የስትራቴጂክ ጠላቶቻችን የትህነግ ያሰለጠነ የሚልካቸው አካላት 57 የሚደርሱ በአሁኑ ሰዓት ጸጉረ ልውጥ ሰዎችን ይዘናል። እኒህ ሰዎች ለምንድን ነው በዚህ ደረጃ ተሰልጥነው የተሰራጩት? ምንድን ነው አላማቸው? ብለን ሁኔታውን ስናጠራ ወሎን ያልተረጋጋ ቀጠና
ይሄ ደግሞ ለማድረግ በሃይማኖት የማጋጨት ደቡብ ወሎም በሃይማኖት ማጋጨት እዛው ለሚኖረው ማህበረሰብ የሚቻል አይደለም። ምክንያቱም ማንኛውም ሃይማኖት የትኛው ሃይማኖት በየትኛው ሃይማኖት ላይ ጥቃት ሊፈጽም ይችላል? አይችልም። ወሎ ላይ ሁሉም ሃይማኖቶች አንድ ቤት ስላሉ ማለት ነው። በአንድ ቤት ውስጥ ሁሉም ሃይማኖቶች አሉ። ሴት ሙስሊም ብትሆን ወንዱ ክርስቲያን ይሆናል። ባልና ሚስት ልጆች እንደፈለጉ የፈለጉትን ሃይማኖት የሚይዙበት ነው። ያለ ቅድመ ሁኔታ የተጋመደ ህብረተሰብ ማንነትንም ሃይማኖትንም ቅድመ ሁኔታ ያላስገባ ህዝብና ፍቅርን ሰውነትን ማዕከል አድርጎ የተዋሃደን ህዝብ ማፍረስ አይቻልም። ስለዚህ ህን እሴቱንና ባህሉን ለመንጠቅ ወደ አልተረጋጋ ሰላም እና ቀውስ ውስጥ ለማስገባት ብቸኛው መንገዳቸው ከሌላ አካባቢ እየመለመሉ እየሰለጠኑ ማስገባት ነው። በቅርቡ የያዝናቸው ሰዎች አንዳንዶቹ ሙስሊም መስለው ጥቁር ሂጃብ ጅልባብ ለብሰው ግን ደግሞ ተልእኮ የተሰጣቸው ሰዎች አግኝተናል። ቄስ መስለው ራሳቸውን የጠመጠሙ ግን ሃይማኖታዊ በሆነ መንገድ ደግሞ ስታናግራቸው መልስ የማይሰጡ በደንብ ሰልጥነው የመጡ ሰዎችን አግኝተናል። ስለዚህ የስትራቴጂክ ጥላቶቻችን ትህነግ እና ከኦነግ ሸኔ ጋር ባላት ትስስር እንደ አይነት ሰዎችን እየመለመለች እንደምትልክ ድሮም እናውቃለን። ህብረተሰባችንም ይህን ጠንቅቆ ያውቃል። አሁን ከወትሮ በተለየ መንገድ አካባቢያችን ላይ ያለው ማህበረሰብ ተደራጅቶ በመንደርና በቀጠና ተደራጅቶ ሰላሙን በፈረቃ ይጠብቃል። የጸጥታ መዋቅራችንና የፖለቲካ አመራራችን ደግሞ ከወትሮ በተለየ መንገድ ጠንካራ ትስስርና ቅንጅት ፈጥሯል። የፖለቲካ አመራሩም ፖለቲከኛም ወታደርም ሆኖ ከጸጥታ መዋቅሩ ጋር ግንባር ፈጥሮ በጥብቅ ዲስፕሊን ከባቢውን ሰላሙን እንዲጠብቅ ስምሪት ተሰጥቶታል። ይህን የምናደርገው አንዴ ሰላም ከእጃችን ከወጣ ምን ያህል ዋጋ እንደሚያስከፍለን እናውቃለን። ምን ያህል ሰላም ዋጋ እንደሚያስከፍለው ህዝባችን ያውቃል። ስለዚህ በዚህ መሰረት ከአጎራባች አካባቢ ያሉትንም ከአፋርም ጋር ያለን ግንኙነት እንዲህ አይነት አጀንዳ ያላቸው ሰዎች ከዛም ከዚህም ያሉ ቢሆንም ሰላማዊ የሆነ ግንኙነት ከደቡብ ወሎ ጋር ያለን ግንኙነት መልካም የሚባል ግንኙነት ነው ያለን። ከሌሎች ዞኖችም ያለን ግንኙነት እንዲሁ ተሻጋሪ የሆነ የፓትሮልና የኬላ ፍተሻም ጭምር እየሰራን ስርዓት አልበኛውን የጥፋት ቡድኑን እየተከታተል ህዝባችንን የመረጃ ምንጭ አድርገን ከጎናችን አሳልፈን ህግና ስርዓት የማስከበሩን ስራ አጠናክረን እየቀጠልን ያለ ነው። የእናንተ ዞን ከሌሎች ዞኖች ጋር መናበብን ይጠይቃል ብለን እናስባለን። ከኦሮሞ ብሔረሰብ አስተዳደር ዞን እንዲሁም ደግሞ ከሰሜን ሸዋ ጋር ተናቦ መስራትን ይጠይቃልና አዋሳኝም አካባቢ ጋር ከመሆኑ ጋር በተያያዘ በርካታ ስራዎች እዚ አካባቢ ላይ ይጠብቃሉ። ምናልባት እነዚህን ሽብር ለመፍጠር የተለያዩ ስልቶች ደግሞ የሚቀያየሩበት ሁኔታ አለና እነዚህን ስልቶች ተገንዝቦ ሁኔታዎችም ደግሞ ከማክሸፍ አኳያ ተለዋጭ ነገሮችን ተረድቶ የሚሰራ አመራር ከመፍጠር አንጻር ምን ያህል ቁርጠኛ ናቸው? ምን ያህል ስተናባቸው እየሰራችሁ ነው ያላችሁት ከሌሎች ዞኖች ጋር? ዋናው የጸጥታ ስራ ወንጀለኛ ወደ ተመቸበት አካባቢ እየተቀያየረ መረበሹ እንደማይቀር ይታወቃል። ስለዚህ እንደ ደቡብ ወሎ ወስደን ስናየው ከኦሮሞ ብሔረሰብ ዞኑ ጋር በተቀናጀ መንገድ እንሰራለን። ከሰሜን ሸዋ ጋር እንዲሁም ደግሞ ከኦሮሚያ ደራ ያዋሰንናል። ደራ አካባቢ ላይ ኦሮሚያ ክልሉ ራሱ ኦሮሚያ ክልል፣ የደቡብ ወሎ ዞን በከላላ ንጃማ በደራ እንዋሰናለን። እንዲሁም ምስራቅ ጎጃም እና ከደቡብ ጎንደርና ከሰሜን ወሎ እንዲሁም ከአፋር ክልል ጋር በየትኛው መንገድ እኛ ጋር ያለው ወንጀለኛ ወደ እነሱ ሲሄድ ሲሻገር፣ እነሱ ጋር ያለው ወንጀለኛ ወደ እኛ ሲመጣ በተናበበና በተቀናጀ መንገድ ስርዓት አልበኞችን ስርዓት ለማስያዝ ስራዎች እየተሰሩ ናቸው ያሉት። በቅርብ እንኳ ወስደን ብናየው ኦነግ ሸኔ በቅርቡ ከኦሮሚያ ልዩ ዞን ወደ እኛ በመጣበት ሰዓት ላይ ወረባቦ ላይ ተይዞ በህግ ቁጥጥር ስር ለማዋል ተሞክሯል። ስለዚህ ሁኔታውን መነሻ በማድረግ እነማን ናቸው የሚንቀሳቀሱት፣ ምንድን ነው አላማቸው፣ በምን መንገድ ነው ህዝቡን ወደ ትርምስ ለመፍጠር ለመግፋት እያሰቡ ያሉት የሚለውን በመለየት ትልቁ ነገር ሃይማኖትን ማዕከል አድርገው የተለያየ ስልትና ስትራቴጂ እየነደፉ የሚሄዱ አካላት አሉ። በዚህ ሁኔታ ከጀርባ ማናለ የሚለው ዋናው ነገር ህዝባችን የሰላሙ ባለቤት ስለሆነ ሁልጊዜም ቢሆን ሰላሙን ከአካባቢው መስተዳደር ጋር ከወረዳና ከቀበሌ መዋቅሩ ጋር ከጸጥታ መዋቅራችን ጋር ሆኖ እየጠበቀ ነው ያለው።
ከኋላ ግን ማን ይሄን እየገፋ ያለው እየሰራ ያለው የሚለውን ማንሳት ያስፈልጋል። ይሄንን እያደረገ ያለው ተህነግ ነው፣ ምንም ጥያቄ የለው። ይሄ ድርጅት በአገር ደረጃ በተከፈተለት ምህዳር ውስጥ ሆኖ ኢኮኖሚያዊና ፖለቲካዊ ማህበራዊ ትግል አድርጎ የህዝቡን ተጠቃሚነት ማረጋገጥ ሳይቻል ቀርቶት የተገፋ ድርጅት ነው። ታሪካዊ ባህሪውንም አሁናዊ ባህሪውንም ስንመለከት ይሄ እጅግ አደገኛ የሆነ የተንኮል የሴራ ፖለቲካ የሚከተል ድርጅት ነው። ለምሳሌ ወደ ኋላ ሄደን ስንመለከት የዚህን ድርጅት ባህሪ ስንመለከት 1966 አብዮቱ ሲፈነዳ ጀምሮ ንጉሱ ሲወርቁ ደርግ ሲተካ በማግስቱ 1967 ደደቢት ገብቷል። ይሄ ቡድን አዲስ የመጣው ስርዓት ጋር ምንድነው ይዞ የመጣው ምንድነው ጥቅሜን የማረጋግጠው በሚል እድል አልሰጠም። ለ17 ለ16 ዓመት ሲታገል ቆይቶ ደግሞ ኢህአዴግን መስርቶ ሲታገል ቆይቶ ለውጡ ከመጣ በኋላ ዶክተር አብይ ወደ ስልጣን ሲመጣ ሁለት ወር ሶስት ወር እድል ያልሰጠ ድርጅት ነው። ተመልሶ መቀሌ የገባ ነው። ስለዚህ ታሪካዊ ስሪቱና አሁናዊ ባህሪውን ስንመለከት እኔ ያልያዝኳት ኢትዮጵያ ትፍረስ የሚል የተሳሳተ መነሻና መደምደማ ላይ እየደረሰ፣ በሌላ መንገድ ደግሞ ለህገ መንግስቱ ቁም ያለው ህገ መንግስታዊ ስርዓቱ ይከበር የሚል ግን የህዝቦችን ሉዓላዊ የስልጣን ባለቤትነት የሚነጥቅ ነው። ይሄ እሳቤ ቁልፍ የህገ መንግስቱ አስኳል ይሄ ነው። የሉዓላዊ ስልጣን ባለቤት ህዝብ ነው። እኔ ስልጣን ካልያዝኩኝ ሌላው ነገር ሁሉ ገደል ይግባ የሚል በሂደት ውስጥ ደግሞ ትልቁ ጥላቴ ብሎ የአማራን ህዝብ የፈረጀ ድርጅት ነው። በዚህ ሂደት ውስጥ ግን ልብ መባል ያለበት የትግራይ ህዝብና የአማራ ህዝብ፣ የትግራይ ህዝብና የወሎ ህዝብ አንድ ህዝብ ነው። ምንጊዜም መሰመር ያለበት ማለት ነው። ስነ ልቦናዊ ስሪታቸው፣ ማህበራዊ መስተጋብራቸው፣ ኢኮኖሚያዊ ትስስራቸው፣ በሁሉም ነገር የትግራይና የአማራ ህዝብ እጅግ ደግ እና ጥልቅና ድንቅ የሆነ ታሪክ ያላቸው ህዝቦች፣ ዛሬ ድሮም የነበራቸው አሁንም ያላቸው ወደፊት የሚቀጥል ጠንካራ ትስስር ያላቸው ህዝቦች ናቸው። ያንን ህዝብ በማይመጥም መንገድ ግን እንደ አይነት ቡድን ተፈጥሮ በህዝቡ እየተገዘተ እየማለ ህዝቦቹን ወደ አላስፈላጊ ዋጋ መክፈል የሚመራ አገር እንዲፈርስ አቅዶ የሚሰራ ቡድን አለ። ይሄ ተነጥሎ ትግል መደረግ መቻል አለበት። አሁን ወሎን ብታዩት የትግራይ ህዝብ፣ የአማራ ህዝብ፣ የወሎ ህዝብ በክፉ ቀን መጥተው የሚያሳልፉበት በክፏቸውንም ሲደሰቱም ሲከፉም በጋራ የሚያሳልፉበት የሚደጋገፉበት ሁለት ደግ ህዝቦች ናቸው። እኒህን ህዝቦች ደግሞ አሁን ባደገ መንገድ ነጣጥሎ ለመመልከት አንዱ የሌላኛው ጠላት አድርጎ የመመልከት አማራ ጠላት ነው በሚል ትርክት፣ የውሸት ትርክት አንድም በራሱ የያዘው አመለካከት፣ በሌላ መንገድ ደግሞ በሌሎች ብሄር ብሄረሰቦችም ጭምር እንዲጠረጠር እንዲጠላ እንደ አይነት ኮሽ ባለ ቁጥር አማራ ህዝብ ላይ ድንጋይ እንዲወረወር የሚያደርግ አደገኛ የሆነ ትርክት ስላለ ይሄ መሰበር አለበት። የሁሉም ነገር መነሻ መድረሻው ትህነግ የሚባለው መሰሪ ድርጅት ነው ማለት ነው። ከለውጥ ማግስትም ቢሆን ምናልባትም በርካታ መሻሻሎች ቢኖሩም አሁንም ችግሮች እንዳሉ ይገለጻል። በገጠርም በከተማም ህብረተሰቡ የሚያነሳቸው በርካታ ጥያቄዎች አሉና ከአገልግሎት አሰጣጥ አኳያ እንዲሁም ደግሞ መልካም አስተዳደር ላይ የሚነሱ ችግሮችን ከመፍታትም አንጻር አመራሩ ምን ያህል ቁርጠኛ ሆኖ እየሰራ ነው? በምን አይነት መንገድ ነው አገልግሎት አሰጣጥና እንደዚህ አይነት የመልካም አስተዳደር ችግሮችን እየተከታተላቸው የምትገኙት? አሁን ያለው የአገልግሎት አሰጣጥ ከተቋም ተቋም የሚለያይ ቢሆንም እንኳ ለምሳሌ አርሶ አደሩ ላይ ያለውን የአገልግሎት አሰጣጥ መውሰድ እንችላለን። እንግዲህ ወቅቱንና ጊዜውን መነሻ አድርገን አርሶ አደሩ የሚፈልገው የግብአት አቅርቦት ሂደት አለ። እንደ ምስራቅ ጎጃም ዞን 3 ከ680 ሺህ ሄክታር መሬት በላይ የሚታረስ ፈርታይል የሆነ አካባቢ ነው። ስለዚህ ይህን አርሶ አደር እንዲያመርት በሰፊው አገልግሎት መስጠት አለብን። መንግስት ነው ኃላፊነት ያለበት። ሶ መንግስት ኃላፊነት ካለበት ይሄ ይልድ ድራይቪንግ ፎርስ የሚባሉት ጋር ምርጥ ዘር፣ ማዳበሪያ በወቅቱ ማድረስ፣ ሌሎችንም አማራጮችን ማድረስ ይጠይቃል። ሰፊው ህዝብ እሱ ስለሆነ ለሱ ተደራሽ የምናደርገው አገልግሎት ራሱን በቻለ አግባብ ሚዛን ይኖረዋል እናስባለን። በዚህ ልክ በዚህ ወቅት ያውም ኮቪድ-19 በተፈጠረበት ታይም ውስጥ መንግስታችን ፈጣን መልስ በመስጠት ደረጃ የነበረው ድርሻ ትልቅ ነው ብዬ አስባለሁ። የብልጽግና አንዱ መነሻ ነው ብዬም አያለሁ። ለምሳሌ እኛ ዞን ውስጥ ካቅር ነው እቅድ አኳያው ከዚህ በፊት ከነበረው አንጻራዊ ቀድሞ በማቅረብ በመስጠት ጥሩ ነገር አይቻለሁ። ያው ወቅቱ ፈተና ነው፣ ግን በዚህ ታይም አስቸጋሪ ነው ማድረስ።
በዚህ ልክ የነበረውን ሂደት ሶስት ጥሩ ነበር ብዬ ነው ማሰብ። ወደ 1.2 ሚሊዮን ኩንታል ከቅዳችን 94% ማረስ ተችሏል። እሱ ብቻ አይደለም፣ በሌሎች ተቋሞች መዘጋጃ አካባቢ ሰፊ ህዝብ የሚገኝበት ሌሎች ኩል መንግስት አሁንም ልዩ ትኩረት ማድረግ አለበት ያስባለሁ። ለምሳሌ ምስራቅ ጎጃም ዞን ውስጥ ብዙ ጥያቄዎች መልስ ያገኙ ቢሆንም አንድ ቁልፍ ጥያቄ ግን ስቲል ተከታታይነት ያለው ጥያቄኛ ምን ጠይቀው መልስ ያላገኘ ነው አለ። ለምሳሌ አውሮፕላን ማረፊያ ጋር በተያያዘ የህዝብ የብዙሃኑ የሰፊ ህዝብ ጥያቄ ነው። ከካሳ ክፍያ ጋርና መሰል ኬዞች ጋር በተያያዘ ብዙሃኑን ህዝብ ሊያቅፍ የሚችል ጥያቄ ነው። ይህን ጥያቄ በፍጥነት የፌዴራል መንግስት መልስ ከመስጠት ይልቅ በየጊዜው ይቻላል ይቻላል የሚል ማታለያ የሆኑ ሀሳቦች ይነሳሉ። እንደዚህ አይነት ነገሮች ላይ ትኩረት ሰጥቶ በፍጥነት የበላይ አካል ፈጣን መልስ መስጠት አለበት ልናስባለን። እኛም ዞኑን ለምንመራ ኃይሎች ተደጋጋሚ ጥያቄ ስለሆነ ማነስ አጋጣሚውን ተጠቅሜ፣ ከዚያ ውጭ ባለው ሂደት ግን በእኛው አቅም የሚፈጸሙ በክልላችን አቅም የሚፈጸሙ ተደራሽ በማድረግ ደረጃ ጥሩ ነገር አለ። ለምሳሌ የህዝቡን ስሜት ከዚህ ጋር አያይዘን ስንወስድ መሰረተ ልማት ላይ የጀማመርናቸው ነገሮች ጋር አያይዞ በራሱ ከውስጡ ፈንቅሎት ለውጡንም ከመደገፍ ጋር መሰረተ ልማት ላይ ያለውን ተሳትፎ በወስድ ለምሳሌ አልመን መውሰድ ይችላሉ። ትምህርት ቤቶችን በየአካባቢ ለመስራት የነበረው ድርሻ ሰፊ ነበር። እውነት ለመነጋገር ከ128 ሚሊዮን ብር በላይ የህዝብ ተሳትፎ ምስራቅ ጎጃም ዞን ውስጥ ማረጋገጥ ይችላል። አርሶ አደሩ ትልቁን ድርሻ የወሰደ ነው። እንግዲህ 128 ሚሊዮን ብር በዚህ አመት ማሰባሰብና ለትምህርት ተቋማት ዝግጁ ማድረግ የህዝቡን ስሜት ማረጋገጫ ነው። እሱ ብቻ አይደለም፣ የውስጥ ለውስጥ መንገድ ጋር በተያያዘ ደብረ ማርቆስ ከተማ ብቻ መውሰድ ይችላሉ። ወደ 30 ኪሎ ሜትር የውስጥ ለውስጥ መንገድ በህዝብ ተሳትፎ ብቻ መስራት ይችላል። ይህ ህዝቡ ላይ ያለውን ስሜት ተነሳሽነቱን ከስርዓቱ ጋር ያለውን ቁርኝት ያሳያል። ተሳተፍና ይህን ስራ ብለህ ስትለው አልቲሜትሊ በቅንነት ማየት አለ፣ መደጋገፍ አለ። ሶ ህዝቡ ላይ ያለው ስሜት መንግስት ላይ ያለውን አመኔታ በቀላሉ የሚያሳይ ነው ብዬ አስባለሁ። ነገር ግን ከዚያ በላይ መሄድ ያልቻል ነው የበላይ አካልም የሚጠይቁት የሚጠየቁ ጥያቄዎች ስላሉ ፈጣን መልስ ባለማግኘት ጭምር ነው። እዚያ ከላይ ያለውን ክፍተት ማየት ከመመሪያ ጋር የተያያዘ ለምሳሌ የመሬት መመሪያ ጋር የካሳ ተመን መመሪያ ጋር በተያያዘ ያለው ቀርፋፋ የሆነ ፈጣን መልስ አለመስጠት ከዚህ በፊት በነበረው እንደዚህ ያሉ ችግሮች በፍጥነት መታረም ያለባቸው ግን ደግሞ አሁንም ቢሆን አጀማመሩን አመራሩ ነው ፈተና የሆነው ወይስ? ለአመራሩ ፈተና ናቸው እነዚህ ለማስተናገድ። አመራሩ በቅልቦና ምቹ ሁኔታ ፈጥሮ ውሳኔ ለመስጠት ጥረት እያደረገ ነው። ነገር ግን ፌዴራል አካባቢ እንደዚህ ያሉ ነገሮች ፈጥኖ መልስ በመስጠት ደረጃ አሁንም ቢሆን ዘገምተኝነት አለ። እዚህ አካባቢ ላይ ያለው ነገር በጣም መታረም አለበት እያስባሉ ስፔሲፊካሊ ማነሳት ከመሬት የዋጋ ተመን ጋር በተያያዘ ለኢንቨስትመንት መተመኛ ህጉን ከማዘጋጀት ጋር በተያያዘ ደንቡ ምኑ ወጥቷል፣ አዋጁ ወጥቷል። ግን ደግሞ መመሪያውን በፍጥነት አዘጋጅቶ ወደታች በመላክ ደረጃ ችግር አለ። እዚያ ከይ የንግዱ ማህበረሰብ በተለይ ኢንቨስተሩ የሚያነሳው ጥያቄ አለ። ህብረተሰቡ ወደ አመራሮች ሲሄድ አመራሩ በተለያየ መንገድ ወይ ለስብሰባ ይሆናል ወይም ደግሞ ለስብሰባ ሊሆን ይችላል፣ በራሱም ጉዳይ ሊሆን ይችላል። አመራር ማግኘት ከዚህ በፊት ብርቅ ነው የነበረው። ባለሙያዎችን ማግኘት እንደዚሁ አስቸጋሪ ነው የነበረው እና እንደዚህ አይነት ችግሮችን ፈቶ ከመስራት አንጻር በዞናችሁ እየተተገበሩ ያሉ አሰራሮች ጥንካሬም ተግዳሮትም ካለ በምን አይነት መንገድስ ምናልባት ከእናንተም አቅም በላይ የሆኑ ነገሮች ካሉ እርሱንም ቢያነሱልን። ከልማትና መልካም አስተዳደር ጉዳዮች አኳያ ወስደን ስናይ በዋነኛነት ያው የእኛ ትልቁ ደንበኛችን አርሶ አደሩ ነው። አርሶ አደሩ ከገጠር እስከ ከተማ እስከ ዞን ድረስ ያለው የግብርና መዋቅር የተሟላ አገልግሎትና ድጋፍ ሰጥቶት ምርታማነቱ ከፍ እንዲልና ከምርታማነቱ እሱ ራሱ ተጠቃሚ እንዲሆን ብሎም ለገበያው ማቅረብ ችሎ ሸማቹ ሳይቸገር ገበያ ላይ ምርት የሚያገኝበት እና የተትረፈረፈ ምርት እስካለ ድረስ ደግሞ የናረ ዋጋ ስለማይኖር በተመጣጣኝ ዋጋ የከተሜው ምርት የሚያገኝበት ሁኔታ እንዲኖር ለማድረግ ከፍተኛ ስራ ነው የተሰራ። ስለሆነ የምናገለግለው ሰፊውን አርሶ አደር በተሟላና በተደራጀ አግባብ
የቀበሌ መዋቅሩ ላይ የነበሩ መላላቶች በተለይ ከለውጡ ጋር ተያይዞ ማዕከል ላይ ሆኖ ተገቢውን ድጋፍ እያደረጉ በመሄድ በኩል መሰረታዊ ችግሮች የነበሩ ስለነበር ይሄን ኃይል ወደ ትክክለኛው ቦታውና ወደ ገዢው ቦታው እንዲመጣ በማድረግ አርሶ አደሩ አገልግሎት በተሟላ ሁኔታ የሚያገኝበት ድጋፍ የባለሙያ ድጋፍ የሚያገኝበት ሁኔታ እንዲኖር እና የግብአት ቅድም አብርሃም ሲያነሳ እንደነበረው ከምስራቅ ጎጃም ግብአት በተሟላ ሁኔታና በወቅቱ ቀርቦለት ይህንንም ምክረ ሀሳቦቹን መሰረት አድርጎ አርሶ አደሩ እንዲጠቀም፣ ምክንያቱም የአርሶ አደሩ መብት ይሄ ነው። ለአርሶ አደሩ መብትና ጥቅምም ነው ይሄ መዋቅር የተዘረጋውና ይህንን በተሟላ ሁኔታ በመፈጸም አርኪ ነው ባይባልም ጥሩ የሆነ ሲስተም እየተፈጠረ ያለበት ሁኔታ ነው ያለው እና ግብአትም በአግባቡ ቀርቧል። ሊቀርብ የሚገባው ዘርም ከቀረበ በኋላ ያው የዘር እጥረት አለ እንደ ክልል እንደሚታወቀው፣ የቀረበውን በወቅቱ አሰራጭቶ አርሶ አደሩ የሚጠቀምበት ሁኔታ እንዲኖር ለማድረግ ከፍተኛ ጥረት ተደርጓል። ከዚህ ባለፈ የጋራ የሆኑ አገልግሎቶች የህብረተሰቡን አገልግሎቶች ለምሳሌ የመንገድ መሰረተ ልማት ብንወስድ የትምህርትና የጤና ዘርፎቹ ላይ የተለየ ትኩረት ተሰጥቶ ጥያቄዎቹን የህዝቡን ጥያቄ መሰረት አድርጎ እሱ ብቻ አይደለም ህብረተሰቡ የተሳተፈባቸው። ከዚህ በፊት በሌሎቹ ዘርፎች የመሳተፍ ባህል ነበረው እንጂ በተለይ በገጠር አካባቢ፣ ከተማ አካባቢ በተለያዩ የኮብል መንገድ ስራዎች ላይ ህብረተሰቡ በፐርሰንት የሚሳተፍባቸው ሁኔታዎች ነበሩ። በገጠር ደረጃ ይሄ የሚታሰብ አልነበረም። ስለሆነም የአርሶ አደሩን የመሰረተ ልማት በተለይ የመንገድ መሰረተ ልማት፣ የትምህርት ተቋማት እና ሌሎቹንም ዘርፎች በተመለከተ ህብረተሰቡ ራሱ ባለቤት እንዲሆን በማድረግ የህብረተሰቡ ጥያቄዎች እንዲመለሱ በተለይ አንዳንዶቹ የሃይ ስኩል ትምህርት ቤት እዚህ አካባቢ ይከፈትልን ልጆቻችን እንዲሆኑ ነው ብሎ ያነሳሉ። ለዚህ መንግስት በጀት አላዘም ሲባል መንግስት ራሱን ይደጉመን እኛ ይህን ያህል እንሸፍናለን ብሎ ሃይ ስኩሎቹን ጨርሶ ለትምህርት እስከ ማዘጋጀት ድረስ የተደረሰበት ሁኔታ ነው ያለ። የመንገድ መሰረተ ልማትን ወስደን ስናይ እኛ ይህን ማድረግ እንችላለን፣ መንግስት ከቻለ በበጀት ጭምር፣ ካልቻለ የባለሙያና የአመራር ድጋፍ ይስጠን ብለው ገንዘብ በከፍተኛ መጠን አውጥተው መንገድ የሚሰራበት ሁኔታ እየተፈጠረ መጥቷል። ስለሆነም እነዚህ እዚያው ሳሉ እየተመለሱ ነው ማለት ነው። ምላሽ እየተሰጠ አመራሩ እያዳመጠ ህዝቡን እየተከተለ ለህብረተሰቡ የሚሆን ስራ እየሰራ እንደሆነ የሚያሳዩ ነገሮች አሉ። ይሄ የጋራውን ወስደን ስናይ ነው። የግለሰብ ጉዳዮችን በተመለከተ እንደተባለው ዋናው የህብረተሰቡን የሚያስለቅሰው ህብረተሰቡን የሚያሳዝነው እዚህ አካባቢ ያለው ችግር ነው። እዚህ አካባቢ ያለው ችግር እኔ ተሻግረነዋል የሚል እምነት የለኝ። በተለይ ይሄ ከለውጡ ጋር እየተጓተተ የመጣ ችግር መጥቶ ሰው ስራ ላይ እንዳይሆን ሆኗል። በተለይ ባለሙያው ከስራ ውጭ ሆኖ በተለያየ መንገድ አደራጅቶ የሚመራው አመራር እያጣ እየተቸገረ ጭምር ይሄ በመሆኑ ተቋሙ የተሟላ አገልግሎት ለመስጠት የሚቸገርበት አንዳንዶቹንም አገልግሎቶች በገንዘብ እና ባለሙያው እጅ የሚያይበት ሁኔታ እንዳለ ነው ያለን ግምገማ። ስለሆነም ይሄ በዘላቂነት የሚያጠፋን ከህዝብም መንግስታችንና ድርጅታችን የሚያራርቅ ህብረተሰቡም ሊያገኝ የሚገባውን አገልግሎት እንዳያገኝ የሚያደርግ ስለሆነ እነዚህ ተቋማት የት አካባቢ ናቸው የሚለው የመለየት ስራና ከዚህ ላይ ተመስርቶ በዚህ አዲስ በጀት ዓመት እንዲህ አይነት ሀሳቦችም ተግባሮችም በተሟላ ሁኔታ ጠፍተው ህብረተሰቡ ከመሪዎቹ ህብረተሰቡ በየዘርፉ ካሉ ባለሙያዎች ምላሽ በተሟላ ሁኔታ የሚያገኝበት ሁኔታ እንዲኖር ማድረግ እንዳለብን እምነት ይዘን ነው እየተንቀሳቀስን ያለ ነው። እንደ ደቡብ ወሎስ ያሉ ነገሮች ምንድን ነው የሚመስሉት? አገልግሎት አሰጣጥና መልካም አሰራር ችግሮችን ከመፍታት አኳያ ከህዝብ የራቀ አመራር ካለመሆንም አንጻር የመጡ ለውጦች ምናልባትም ከዚህ አሰራር አንጻር የተዘረጉ የክትትልና ቁጥጥር ስርዓቶች ካሉ እርሱም ቢያብራሩልን። እንደ ደቡብ ወሎ ዋናው ከለውጥ በፊትም ከለውጡ በኋላ ህዝባችን የሚያነሳው መልካም አስተዳደር በጣም መሰረታዊ የህዝብ ጥያቄ ነው። መልካም አስተዳደርን በሁለት መንገድ ነው ህዝቡ የሚያነሳው። አንደኛው ከመልማት ጋር ተያይዞ የመልማት ፍላጎቱ ከለውጥ ማግስትም ከፍ ብሏል የህዝባችን። ሁለተኛው የተቀላጠፈና ውጤታማ የሆነ አገልግሎት ከመሻት የሚነሳ ነው። ከመልማት ጋር ተያይዞ ያለውን ነገር እውነትም እና ተገቢነት ያለው ጥያቄ ስለሆነ ይህንን የዞን አመራሩ፣ የወረዳ አመራራችን እስከ ቀበሌ መዋቅራችን ከለውጥ ማግስት ምንድነው የተለወጠ ነገር ማቅረብ ያለብን በሚል ጥልቀት ባለው መንገድ ተወያይተን የፌዴራልም የክልልም ከፍተኛ አመራሮችንም ጭምር ባሉበት ተደጋግፈን መዋቅሩን የማዘጋጀት ስራ ሰርተናል። ማለት በነበረው ሁኔታ የህዝቡን የመልማት ፍላጎት ማድሬስ ማድረግ አይቻልም። የተለወጠ ሁኔታ አለ፣ የተለወጠ ፍላጎትና ያደገ ፍላጎት አለ።
ስለዚህ የመልማት የህዝቡን የመልማት ፍላጎት እንዴት እንመልስ ብለን ስናስብ የመጀመሪያው ያደረግነው በኢኮኖሚ ዘርፍ እንደየ አግሮ ኢኮሎጂው አጥንተን ጥያቄው መመለስ አለብን በሚል ነው። ለምሳሌ ቆላማ የዞኑ አካባቢዎችን በፍራፍሬ ልማት የክላስተር የፍራፍሬ ልማት በስፋት እየገባን ያለው ያን ደግሞ ወጣቱ እንዳለማው እንድረከበው ያረግነ ነው። ስራ ድል ፈጠራም ጭምር እዛው ያይዘን እየመለስን ነው። ደጋማው አካባቢ ላይ ደግሞ በእንሳት ሀብት ልማትና በመኖ በደጋ ፍራፍሬ ልማት በስፋት እየገባን ያለ ነው። ወይና ደጋ በመህር የሚዘራ ከ440 ሄክታር በላይ መሬት አለ። ይሄ ደግሞ በክላስተር እና ሙሉ ፓኬጁን በመተግበር ምርጥ ዘር፣ ማዳበሪያ፣ አስፈላጊውን ኩታ ገጠም በሆነ መንገድ የማልማት ስራዎችን ጀምረናል። በዚህም የመልማት ፍላጎቱን ከመልካም አስተዳደር ጋር አያይዞ የሚያነሳው ህብረተሰባችን መድረስ ጀምረናል። በኢኮኖሚ ዘርፉ ማለት ነው። በወጣት ስራ እድል ፈጠራም እንደዛው። ምናልባትም ዘንድሮ 2012 ከ100% በላይ ነው ያጠናቀቅ ነው ስራ እድል ፈጠራ 138652 ስራ አጥ ወጣቶችን እናስጠቅማለን ብለን አቅደን ነበር። መቶና ከዛ 100% ኦልሞስት አጠናቀናል። በሌላ መንገድ በማህበራዊ ልማቱ ዘርፍ የሚነሳው የመልማት ፍላጎት ነው። ይሄ ትምህርት ቤቶች ደረጃቸውን የጠበቁ እንደሆኑ የአልማን ገቢ በማሰባሰብ የትምህርት ቤቶችን ደረጃ የማሻሻል ስራ ነው። ከ110 ሚሊዮን ብር በላይ ሰብስበናል። በአልማ ትምህርት ቤቶች ህጻናት በማይመች ሁኔታ መማር የለባቸውም። አርሶ አደሩ ሊገለገልባቸው የሚፈልጉ ትምህርት ቤቶች የተጎሳቆሉ መሆን የለባቸውም። አስፈላጊው ግብዓት ሊሟላላቸው ይገባል በሚለው በአልማ ፕሮጀክት ምክንያት ስትራቴጂክ እቅድ ምክንያት ሻል ያለ ስራ ማምጣት ተጀምሯል። ኮቪድ ላይ ያለው እንቅስቃሴ ከማህበራዊ ልማቱ ጋር አያይዞ መመልከት ይቻላል። ሌላኛው ትልቁ ህዝቡ የሚያነሳው ስርዓት አልበኝነት ነው፣ ህገ ወጥነት ነው። ስርዓት አልበኝነትና ህገ ወጥነት መንግስት ስርዓት ማስያዝ አለበት ነው የሚያነሳው። ህገ ወጥ ቤት ግንባታ፣ ህገ ወጥ የጦር መሳሪያ ዝውውር፣ ህገ ወጥ የንግድ ሸቀጣሸቀጦች ዝውውር እና ብዙ ችግሮች አሉ። እነዚህን በተደራጀና በበሰለ መንገድ በአመራራችንና ከባለሙያው ጋር ተግባብተን በጥብቅ ዲስፕሊን መርተን መሻሻል ታይቶበታል። ብዙ ስርዓት አልበኛና ወንጀለኛ በህግ ቁጥጥር ስር እየዋልን ያለ ነው። እንዲህ የሆነ ነገር ሲፈጠር ብድግ እያለ ህብረተሰቡን የሚያሰቃይ ህግ አስከብሩ ነው የህዝባችን ጥያቄ። ይህም በመድረስ በኩልም መሻሻሎች አሉት። ሌላኛው አገልግሎት አሰጣጥ ነው። ዋናው ከላይ እስከታች ያለው የመንግስት ሰራተኛ ሲቪል ሰርቫንት በሰዓቱ ገብቶ በሰዓቱ መውጣት፣ በቆይታውም ደግሞ ጥራት ያለው አገልግሎት መስጠት፣ ከተንዛዛና ከሙስና በጸዳ መንገድ አገልግሎት መስጠት በተመለከተ ከመላው የዞናችን ሲቪል ሰርቫንት ጋር ተወያይተን ወሎ ዩኒቨርሲቲንም መቅደላ አምባ ዩኒቨርሲቲንም ተጠቅመን ሰራተኛውን የማነሳሳት በሲቪል ሰርቪስ የማዘጋጀት ስራ ሰርተን ለውጥ መጥቷል። ግን መሰረታዊ በሆነ መንገድ አገልግሎት አሰጣጣችን አሁንም ከችግር አልወጣም። ሙስና የሚጠይቅባቸው አገልግሎት አሰጣጡ የተጓደለባቸው ሴክተሮች አሉ። ለምሳሌ አሁን ህዝቡ የሚቸገርበት መናኸሪያ አካባቢ ያለው መጋፋት፣ ህጻናት፣ ሴቶች፣ አቅመ ደካሞች የሚደረገው ሩጫ፣ እሱን ኃላፊነት በተሞላበት መንገድ ለማስተካከል ተሞክሯል። ግን አሁንም መንጃ ፈቃድ አሰጣጥ ላይ፣ ማዘጋጃ አካባቢ ላይ፣ መሬት አካባቢ ላይ፣ ገቢዎች አካባቢ ላይ ከሙስናና ከአገልግሎት አሰጣጥ መጓደል ችግሮች እንዳሉ አጥንተናል። እነዚህ መታረም እንዳለባቸው ሰኔ መጨረሻው መድረክ ፈጥረን ከሚመለከተው አካላት ጋር ኮምቦልቻ ላይ ውይይት አድርገን አቅጣጫ አስቀምጠናል። እነዚህ ነገሮች ተደምሮ ሲታይ ከለውጥ ማግስት የአገልግሎት አሰጣጥና የመልካም አስተዳደር ስራችን እድገት አለው፣ መሻሻል አለው። በዚህ ደግሞ ህዝቡ እምነት መጣል ጀምሯል፣ ከጎናችን መቆም ጀምሯል። በየደረጃ ያለው መዋቅር ይሄን የሚያደናቅፈውን አመራር እያጋለጠ መረጃ እየሰጠ ፖለቲካዊ እርምጃም ህጋዊ እርምጃ መውሰድ ጀምረናል። ቀጣይ ግን ስራ የሚጠይቀን ነው ማለት ነው።